እርሳችንም ዘውከር አንዱ ለጥያቄዎች ነው ይተን ወደ ሶላት እንደዋል። የመጀመሪያው ጥያቄ መስጂዶቻችን እየፈረሱ ቤቶቻችን እየፈረሱ ነው፣ ቁርአን ከቆርቆሮ ጋር የተጫነ ነው፣ ቁርአን እየተረገጠ ነው፣ እኛ አይናችን እያየ ልባችን እየደማ ከስማችን እየተሰበረ ዝም እያለን ነው። ሙስሊም ወንድሞቻችን እህቶቻችን በጣም እየተቸገሩ እየተፈናቀሉ ነው። ምን እናድርግ? ምን ተመክረናለህ? ከሸሪዓ አንፃር እንዴት ይታያል? ይብራራለን። ጀዛኩሙላህ ኸይር። ይሄ ሁሉም አማኝ ልብ ውስጥ ያለ ሰሞነኛ ጥያቄ ነው። ምን እናድርግ? ማድረግ የምንችለው ችግራችንን ለአላህ መንገር ነው። ኢነማ አሽኩ በሲ ወሑዝኒ ኢለላህ። ችግራችንን የደረሰብንን አደጋ ምንነግረው ሁሉ በእጁ ለሆነው ለአላህ ነው። ነቢያት ያደርጉ የነበረው በዋነኝነት ይሄን። አላህ ተባረከ ወተዓላ የተቸገረን ሰው ተስፋ የቆረጠን ሰው ስሞታ ይሰማል፣ ችግር ይፈታል። የተለያዩ ከባድ የሚባሉ አስቸጋሪ የሚባሉ ችግሮች በዱዓ ይፈታሉና የመጀመሪያው መፍትሄ ችግራችንን ለአላህ መንገር። የችግሩን ደረጃ የሚያውቀው አላህ ነው። መነሻው የሚያውቀው አላህ ነው። ማብቂያው መቼ እንደሆነ የሚያውቀው አላህ ነው። ስለዚህ ምንም ይሁን ምን አላህ ሆይ መከራ ይብቃችሁ በለን፣ ገላግለን፣ ዲንህን እርዳ፣ የነቢይህን ሱና እርዳ፣ መጽሐፍህን ክታብህን እርዳ፣ አድን፣ ጠብቅ ብለን አላህን ሳንሰላች ሳንቸኩል ዱዓ ልናደርግ ይገባል። አተህዘቡ ቢዱዓ ወተዝደሪህ ወማ ተድሪ ማ ፈዓለ ዱዓኡ። ብዙ ሰዎች ዱዓ ሲባል ሌላ ምንም የለም እንዴ ከዱዓ ውጭ ይላሉ፣ ዱዓን ይንቃሉ። በዱዓ ታሾፋለህ፣ ትንቀዋለህ። ወማ ተድሪ ማ ፈዓለ ዱዓኡ፣ ዱዓ ምን እንደሰራ እንዳደረግ አታውቅምና ነው። ወማ ረመይተ ኢድ ረመይተ ወላኪን አላህ ረማ። አንተ አይደለህም በወረወርከ ጊዜ የወረወርከው፣ አላህን የወረወረው ብሏቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ዱዓቸውን የወረወረው የአቅማቸውን ያለችውን መሳሪያ አሰማርተው ተዋጊዎችን አሰማርተው ጦር ሜዳ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓን ያደረጉት እጃቸውን ከፍ አድርጉ፣ ኩታቸው ጋቢያቸው እስኪወጥቅ ድረስ አቡበክር ስዲቅ ይበቃሃል ጌታን ተማጸንክ እስኪሏቸው ድረስ ይሄን ዱዓ አድርገው ነው። አፈርዘግ ነው ወደ ጠላት ፊት በተኑ። በነቢይ እጅ የተበተነች አፈር ሁሉም ጠላት አይን ውስጥ ገብቶ አይኑን ማሻሸት ጀመረ። ያኔ አላህ ተባረከ ወተዓላ ድሉን ለዲኑ ለነቢዩ አድርጓል። ስለዚህ ዲን ላይ ኡማ ላይ እየደረሱ ላሉ ችግሮች የመጀመሪያውም የመሀሉም የመጨረሻውን መፍትሄ ዱዓ። በዚህ ቀድመን ማመን አለ። ዱዓን መናቅ አላህን መናቅ፣ ዱዓን መናቅ አላህን መናቅ። ያለ ዱዓ ሌሎች መፍትሄዎች ዘላቂ አይሆኑ። በራስ መተማመን ነው የሚሆን። መን ለም የሰል ኢላህ የግደብ ዐለይህ እነ ትርሚዚ ኢማም አሕመድ ሌሎች የሚዘግቡት ሐዲስ። አላህን ማይጠይቅ አላህ ይቆጣዋል፣ አላህን የሚጠይቅ አላህ ይወደዋል፣ ይሰማዋል፣ እሺ ይለዋል። ስለዚህ ዱዓን ትቶ ሌሎች ነገሮች ላይ ብቻ መረባረብ ወይም ዱዓን የመጨረሻ ማድረግ በምድራዊ መፍትሄዎች ተማምኖ ሰማያዊ የአላህን ተባረከ ወተዓላ መፍትሄ መዘንጋት ነው። በራስ መተማመኑ በራሱ የተማመን አላህ ወደ ራሱ አስጠግቶ ይተዋል። እስኬት ትሄዳለህ እስቲ አይሃለሁ ይላል አላህ። ስለዚህ የመጀመሪያው መፍትሄ ዱዓ፣ ችግርን ለአላህ ተባረከ ወተዓላ መንገር መሆን አለበት። ሁለተኛው መፍትሄ ሰብሩ መሆን አለበት። ኢነ ነስራ ማዕ ሰብር፣ ድል ያለው ከትዕግስት ጋር። ፈኢነ ማዕል ዑስሪ ዩስራ፣ ከችግር በኋላ ድል አለ። ችግር ከበረታ መፍትሄው ቅርብ ነው ማለት ነው። አደጋ ሙሲባ ከከረረ ከከበደ መፍትሄው ማብቂያው እየቀረበ ነው። ከምጥ በኋላ ነው ልጅ ያለው። ከምጥ በኋላ ነው የሚወዱት የሚናፍቁት ልጅ ያለ። ስለዚህ የውማው መከራ ስቃይ በርትቶ መጨረሻ ላይ ነስርን ድልን ይወልዳል። መቼ? እኛ ምጡን ከተቋቋመ ምጡ እስኪያበቃ ድረስ ከታገስን። ሌሎች የሚደረጉ መደረግ ያለባቸው ነገሮችን ሸሪዓውን በጠበቀ መልኩ ጥቅምና ጉዳትን ባመዛዘን መልኩ
كما درك سنتي باسو مصيبة وشال صبر درك فصبر ياللون مصيبة ماك قالل تشلال عنداي بابا سما درك تشلال صبر ستاتا ياللون مصيبة مكبد بحال ماك باقوام أما تشلو خالو يباسة جگر استميز قبحال عجالة جگل النت خفا تغستماتات عنداني تغستماتات على ما صبر على ما رجعت دعاء ما درى مفتيه كالله متبك تتو صبر يقول دلو نرمي جاموسد أكاهد مهيد إسلاما أمة دين ما تكاث لم يفلقوا سووت يتشالى يتكاث بر مقفته هنا من مسات تدرك بمن لا تكا يميل تلات فبس جابت بذي أنت وزي ملك واتكا نقوله من غير مقفتنا يهم يباسو بزو مصيبة وشال ودقا وشال ياللفو نعمة من بشر كغراك أن يمي تايم هزي عند مصيبة سيدرس مصيبة لأندن سنانا كم يادر ونقر وشاندو مصيبة كزي يكفال مهونو يباسو مصيبة وشال ياللفو نعمة من بشر الله يمتعونا يادر قونا كغراك أن يمي تايم الله تبارك وتعالى نصرون عندما يامتا رغتنيا كمهم غان مصبر وتسفى يقرت سو صبر مهون يلبت وجعلناهم أئمة يهدون بأمرنا لما صبر وكانوا بآياتنا يوقنون يا موسى تكتايوچن مريوچ አደረግራቸው ያውም በአላህ መመሪያ መሰረት ሚመሩ መቼ ነው ይሄን የመሪነት አቅም ያገኙ ደረጃ ያገኙት لما صبروا بتاغسوا ጊዜ ይላል ምን درسوباتቸው يتلاقي موسى باوي درسوا باتشوا يا موسى أنت تاريخ سنانب قرآن سنقرا النبي صلى الله عليه وسلم سلم موسى ثنا قراش حديث وجن سنسمع نبي على وثن عند النلي عدد كنا نبي بزو كوستم كوجم سوش سياسة قراشوا سيسمعشوا ما لسه قالوا وندم يا موسى الله يزن الناس كني بلاي على تدرجو تشجرو صبروا على بلا يا موسى تاريخ قرآن لاي بزو ما توجزي تدقاقمان لمن دنو لن يعتمرتن دي هنا فزي ملكو استماري تدرغو تاريخات يتنقران موسى هزبوك الله مريا درغواتك رشناك درغواتك مدرن مسراك مغرابون او رسواتك كأنباق النمو فرعون تفاتبوها متفاتبوها تاريا فزي ملكو مريا درغناتك مدر لاي نقوسي درغناتك لما صبروا بتاقسوا بزينو يلا بزو مكراوج مصيباوي درسوا بباتك موسى هو أنت كما متاتهم بفيت وأنت كما مناتهم أنت كما كثلاتهم بفيت وأنت متهم بأنت أمننم تشقرنكو والواحشو كذي موسى من دنيا رزق قال اصبروا إن الأرض لله يورثها من يشاء والعاقبة للمتقين صبر أدركوا تاقسوا مدر يا الله ناس سولف اللقو سو يا ورسال مدرا يفزامي مامار الله لم يفروتنا نواه تزيلي لأنيو يشجر مفتيه تقوى أن الله مفرد وانجل المتوب قديت عن موتات نياغا بلا ميترو سنتين تبدو اتشارو كله بطالات لأي تاتن مكسر سيهون ودراسم تاتن مازور ياسفل سنت بلا وجب سنت مصيبة وجب ولدو أراتاو زموتو بدلو وشتو يلم ياندان داشن زند الله يعززنا عينت هونو يعلن عينت باروشنا يوحور زمان شاكن لا ينبي ترسي تسبرو قنباراتو يتفنكتو وقوتاتو حمزة يموتو سبا جغنا صحابو تشار لقوت امن مكنيات حمزة كابي سبو جزيه كابون قوتاتو نتلقبو بلو يام قوتاتو بملقاتو آن دي نبي من مريات تسو يوحور زمان شاكن لا نبي قوسلوال عليه الصلاة والسلام صحابو يستقر لك سنت الناس انتنا المريان يتحسن هزي الله المفرات يا نبي سنة بكم ياس ليلة نيو ينصر يدل سبب الله تبارك وتعالى صبر سنة درك تسفان لام قرطان برونا نبي يتشالي هنا الله تبارك وتعالى فرجون رحمتون يا متال ما لك يسفل قال ليلو كسميت موتات يسفل قال بسميت يثندان بزو يبازي شكر استنقبال شكر سيمتا هلوم بمسلو كهيدة مهلاي تغاجتو لتلات بر مكفتي مدان بتلي وداتو صبر اللي عدر بلي تغس اواكي وچن اللي دبك سكن اللي ريقب بفيتنا قزي من درك كان لباك وادبو وچاندو سكينان مرقا قدر
የፊትና ጊዜ ሁኔታ የሰላም ጊዜ ሁኔታ የደህንነት ጊዜ ሁኔታ ሁሉም ሁኔታዎች እስላም ላይ አካሄድ አላቸው መፍትሄ አላቸው በፊትና ጊዜ ግጭት ጦርነት ሰላም ያደፈረሰ ነገር ኡማ ላይ ሀገር ላይ ያነጣጠረ ችግር በሚኖርበት ጊዜ ሁኔታው መቀየር አለበት በእንዲህ አይነቱ ጊዜ ከሚመከሩ የደጋ ቀደምቶች ምክር አንዱ እስኩን ረጋ በል ዝም በል ሰከን በል አትቸኩል አኺር ዘመን ፊትና ይመጣል የተኛ ከተቀመጠው ይሻላል በዛ ጊዜ የተቀመጠው ከቆመው ይሻላል ቀስ ብሎ የሚራመደው ከሚሮጠው ይሻላል ብሎ ነብዩ ሰለላሁ ፊትና በሚመጣበት ጊዜ ከፊትና እንድንሸሽ ሰከን እንድንል ረከብ እንድንል ትንሽ የተቀጣጠለችን እሳት አጠፋለሁ ብለን ሄደን የባሰ እንዳናጋግል በፊትና ጊዜ ረገብ እንድንል በአቅል እንድንመራ በእግር ሳይሆን በምላስ ሳይሆን የጠላትን እሳት የበለጠ ኃይል እንዲያገኝ ማገዶ ማቀበያ እንዳንሆን ረገብ እንድንል ነቢ መክረም ነው ሶላት ሰላም በዛ በፊትና ጊዜ የተኛ ሰው ከተቀመጠ ሰው ይሻላል ቢያንስ ከተኛበት ተነስቶ እስኪቀመጥ ማሰብ ይችላል ማመዛዘን ይችላል የተቀመጠ ከቆመ ይሻላል ከተቀመጠበት እስኪነሳ ማሰብ ይችላል የቆመው ከሚሄደው ይሻላል የሚሄደው የሚራመደው ቀስ ብሎ ከሚሮጠው ይሻላል ብሏል ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ሰኪና እርጋታ በፊትና ጊዜ ቤትህን ያዝ የዑለሞችን ኮቴ እግር ያዝ ዑለሞች በሄዱበት ሂድ ያልሄዱበት ላይ አትሂድ ተብሏል ወሬ ከማራገብ ያልተጣራ ወሬን ከማናፈስ ታቀቡ ተብለና እነዚህና መሰል መውጫ መንገዶች አሉ እነዚህ መንገዶችን መጠቀም አቅም ያላቸው ሰዎች ሁሉም በየአቅማቸው ሸሪዓን በተጠበቀ መልኩ ዲንን በተጠበቀ መልኩ መደጋገፍ መረዳዳት ባለበት መልኩ ባንዱ በኩል ከፊሉ ለመስፋት የሞከረ ሌላኛው መቅደድ የለበትም የባሰው አደጋ ለመግታት ለመከላከል ተብሎ ሰከን ሲባል በሌላ በኩል ሆይ ሆይ መባል የለበትም ማጥፋት ከባድ ነው መለኮስ ቀላል ነው እነዚህና መሰል አስባቦችን በማድረስ ኡማው ላይ የኡማው ማህበረሰብ ላይ ዲኑ ላይ የተጋረጡ አደጋዎችን መከላከል ይቻላል ከምንም በላይ ደግሜ ደጋግሜ የምለው እኛም ለነፍሳችን ልንነግራት የሚገባው መፍትሄ ያለው አላህ ዘንድ ነው አላህ ለእኛ መፍትሄ እንዲያመጣ እኛ አላህን መለመን አለብን የለመነው እንዲሰጠን የለመነው የሚሰጠው አይነት ጸባይ ያለው ባሪያ መሆን አለብን እኛ ወንጀል የወጣ የአላህ በላ ባይወርድ ነበር የሚደንቀው ነው እኛ ጋር ካለው ሙሲባ በላ ሸር ተንኮል ግፍ ወንጀል አንጻር የሳት ዝናብ አለ መዝነቡ ድንጋይ አለ መዝነቡ ራሱ አልহামዱሊላህ ያስባል ላይላያችን የሚያምር ውስጣችን የቆሸሸ የጠቆረ የደረቀ ስንት አይነት ሰዎች አሉ እዚህ ሰግደን ወተን የግፍ አይነት የሙሲባ የበላ አይነት ምናመጣ በወንጀላችን በላ መንጠራ ሰዎች አሉ ያ ከመሆኑ ጋር ዲን ተነካ እስላም ተነካ እኛ ራሳችን አውጥተን ጥለን ነው እስላም ዲኑ መጫወቻ አድርገን እርስ በርሳችን ተባልተን ተፋጅተን መስጂድ ማሻአላህ ሆነን ልክ ጫማ አድርገን ስንወጣ አውሬ ሆነን ከዚህ ወደ ራሳችን እንመለስ ተውበት እናድርግ እስትግፋር እናብዛ ሱናውን በጠበቀ መልኩ ሰደቃ እናብዛ ዱዓ እናብዛ ቢድዓ ሳንቀላቅል በጀማዓ መጾም መሰል የሆኑ ነገሮችን በማድረግ በቢድዓ ነስር ለማምጣት የሚሞክሩ ሰዎችም አሉ አብዛኛውን ነገር አሁን የነስር ሰበብ ብለው መንገድ ብለው ሰዎች የሚያቀርቡት ነገር አብዛኛው ያልተጠና ነው አንድ ሰው በስሜት ብድግ ብሎ ፌስቡክ የጻፈውን ሺዎች ሚሊዮኖች ተከትሎ ያደርጋል ማን አለ ዑለሞች ይሄን መከሩ ወይ በነቢይ ዘመን በሰሃቦች ዘመን በፊትና ጊዜ መውጫ ተብሎ ይደረግ ነበር ወይ ወጣቶች ናቸው ለዲን ስሜት ብቻ ያላቸው ሴቶች ናቸው ሶሻል ሚዲያው ላይ ነገሮችን መፍትሄ አድርገው ያቀርቡ ያለው በስሜት የተነዳ ያለው ወጣት ተከትሎ ሄዶ መፍትሄ ሳይሆን ፈተና ያባባሰ ያለውና ሰከን እንበል በግላችን ዱዓ እናድርግ እንተውበት አላህ ተባረከ ወተዓላ የመጣውን በላሱ ያንሳልን ዲኑን ከፍ ያደርግልን ለዲን ሸር የሚያስቡን ሁሉ ሸራቸውን አናታቸው ላይ አላህ ይመለስባቸው ሰላም